ባንድ ወቅት ኮሮና ቫይረስና የወንጀል ጉዳይ ለአዲስ አበባ ከተማ ፈተና የሆኑ ጉዳዮች ነበሩ ማለት ይቻላል። እነዚህ ጉዳዮች ስጋታቸው እንዳለ ቢሆንም የወንጀል ጉዳይ ደግሞ አሁንም ከተማዋን እየፈተናት የሚገኝ ጉዳይ ነው። አሁንም ወንጀል ፈጻሚዎች በየጊዜው የስርቆት ቴክኒካቸውን እየቀያየሩ ለህዝቡና ለከተማዋ ፈተና እየሆኑ የሚገኙት ወንጀል ፈጻሚዎቹ በመኪና በመዘዋወር የተለያዩ የስርቆት ቴክኒኮችን በመጠቀም ዝርፊያ የሚፈጽሙ አቅመ ደካሞችና ሴቶችን በቀን ጭምር የሚመነትፉ ተበራክቷል። እንደዚሁም በማታለል ንብረት የሚወስዱ በርካታ ሰዎች መኖራቸውም ነው የከተማ ነዋሪዎች የሚገልጹት። በመሆኑም እንደሌሎቹ ጉዳዮች ትኩረት ሰጥቶ ወንጀለኞቹን ለፍርድ ለማቅረብ ተገቢውን እርምጃ ሊወሰድ እንደሚገባ ነው ነዋሪዎች የሚናገሩትም። ለዚህ ስራ ምሽቼ ነው ሰይድ የነበረ አቡይ ጸበሉ አካባቢ ማለት ነው። አምሽቼ ሰይድ ምንም አላሰብኩም ነበር። እንደዛሬውም እንትንም አልነበረም፣ ጥንቃቄም አልነበረም። ታጋል እዛ ሰይድ ሶስት ሆኖ ነው ቀኝና ግራ ሆኖ እኔ መሃል አሰብ። ከዛ ሊይዙኝ ሲል ሩጬ ያው ለመረጥ ሞከርኩኝና በለሁኝ። ማታ ነው እና አምሽቼ ከስራ ወደ 3 ሰዓት አካባቢ ሰይድ ሶስት ወንዶች ናቸው 11 ቀበሌ በዚህ በኬላ ወደታች ውስጥ ከዛ ከኋላ የመጣው ነው ሶስቱም ያዙኝ። ከዛ አንደኛው ፊኒ እንደዚህ ያዘኝ። ከዛ ከፊቴ አንድ ሰው ብቻ ነበር የነበረው ትልቅ ሰውዬ። ከዛ መጮህም አልቻልኩም ምናምን። ከዛ እንደዚህ እንደዚህ ሳረጋቸው ነው ሰውዬው አይቶኝ ድንገት የመጣውና እሱ ሲመጣ እነሱ ሮጠው ሄዱ። ግን ምንም አልወሰዱብኝ። ሌሊት 12 ሰዓት አዎ መውጣት አይቻልም። አዎ ሊነጋገስ ማጅራት እየመጡ ነው። ይኑሮ አይኑሮ አይታወቅም። እየመጡ ብዙ ሰው እየሞተ ነው። ቢያንስ 3 ሰው ተመተው ደግሞ እቤት ገብተው ከሆስፒታል 4 ወር 5 ወር ቆይቶ የሞቱ ሰው ሁላ አለ። ልጅ የሞተ ልጅ አለ። አሁን መውጣት መግባት ፈርተናል። ለራሳችንም ፈርተናል። ማንም ይጠብቀን ሰው የለም። ምንም በፖሊስ ማን ተማመኑ አመለከትን። ጭራሹኑ ከሞት ወዲህ ነው የሚመጡል። በተደወለ በአንድ ሰዓት በላይ ተኝቶ መንገድ ላይ ደሙ ፈሶ ነው የሞተ ሰው። ስርቆት የሚፈጽሙ አካላት በየጊዜው አዳዲስ ስልቶችን ስለሚጠቀሙ እነሱን ለማደን የተለየ አሰሳ እንደሚያስፈልግም ነው የሚጠቁሙት። አዎ እዚህ እንግዲህ ፈረንሳይ ለጋሲዮን እዚህ ቴሌው አካባቢ በጣም አስቸጋሪ የጸጥታ ሁኔታ ነበረ። በተለይ ከዚህ በፊት እኛ ሰፈር አንድ 3 ሰዎች ሙተዋል በሃንግ ምክንያት ማለት ነው። እና በዚህ ምክንያት በጣም ብዙ የጸጥታ ችግር ነበረ። ታይሉ ራሱ ሰው ከሞተ በኋላ ነው የሚደርሰው። በተለይ አሁን እኛ ሰፈር እየተጠበቀ ነው ያለ በተራ ማለት ነው። አሁን ሰዎች ከሞቱ በኋላ እኛ ራሳችን በግቢ 2 ሰው ምናምን እየወጣ እየተጠበቀን ያለ በዛ አይነት ሁኔታ ነው። በጣም አስቸጋሪ ሁኔታ። ጥበቃ ካረግነ በኋላ በጣም ሰላም ነው። አሁን እስካሁን ምንም ነገር የለም። የአዲስ አበባ ፖሊስ ኮሚሽን ደግሞ በከተማው የሚፈጸመው ወንጀል በከፍተኛ ሁኔታ መቀነሱን የሚናገረው ኮሚሽኑ በአሁኑ ሰዓት አዲስ አበባ ላይ ማንም ሰው እንደፈለገ እየገባና እየወጣ ነው የሚገኘው ሲልም አስተውቋል። በዚህም በአዲስ አበባ በስድስት ወራት ውስጥ ከ5000 በላይ ወንጀሎች ተፈጽመዋል ሲልም አስተውቋል። የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ኮማንደር ፋሲካ ፋንታ ለኢትዮ ኤፍ ኤም እንደተናገሩትም በመዲናዋ ከተፈጸሙ ወንጀሎች መካከል ከ3000 በላይ የሚሆኑት እጅ ከፍንጅ መያዛቸውም ተናግረዋል። ሐምሌ 1 12 ዓመተ ምህረት እስከ ታህሳስ 30 2013 ድረስ ብቻ 5657 የሚሆኑ ወንጀሎች መካከል 3138 ወይም 56% እጅ ከፍንጅ የተያዙ ናቸው። በምርመራ ሂደት የተያዘ እንዳለ ብዙ ሆኖ ማለት ነው። ይሄ በጣም ከፍተኛ የሆነ ውጤት ነው። እጅ ከፍንጅ ወንጀል ሲፈጽም እጅ ከፍንጅ የተያዘ ማለት ወንጀለኛው ሳያመልክ ወንጀሉን ሲፈጽም ወይ በህብረተሰብ ወይ በፖሊስ በማንኛው መልኩ እጅ ከፍንጅ በሚያዝበት ጊዜ ወንጀል ፈጻሚ እጅ ከፍንጅ የተያዘ ነው የሚባለው እና ይህ በየክፍለ ከተማውም የተሻለ ጥሩ የሆነ አፈጻጸም ነው። ወንጀል ሲፈጽሙ እጅ ከፍንጅ የተያዙትም በህብረተሰቡ ጥቆማና ፖሊስ ባደረገው ጥረት መሆኑም ጨምረው ተናግሯል። በዚህም በከተማዋ እጅግ ከባድ ወንጀሎች በከፍተኛ ሁኔታ መቀነሳቸው ነው ኮማንደር ፋሲካው የተናገሩትም። በመዲናዋ ለህዝቡ ስጋት የነበሩ ወንጀሎች በ17% መቀነሳቸውም ነው ኮማንደር ፋሲካው የገለጹት። ከባድ ወንጀሎች የሚባሉት እስከ ጦር መሳሪያ ዘረፋ ድረስ የሚደርሱ 11 ከባድ ወንጀሎች ናቸውም ብሏል። ይህንን በተመለከተ በከተማ አስተዳደር በፊት የሰራቸውን ስራዎችን ለየጊዜው ለህዝብ ይፋ እያደረገ ነው የነበረው። ባለፉት 6 ወራት ጠቅላላ በከተማ ውስጥ ለህብረተሰቡ ስጋት ናቸው የሚባሉ ከባድ ወንጀሎች 17% ቀንሰው ነው የተገኙ። ከባድ ወንጀሎች የሚባሉት ለምሳሌ የጦር መሳሪያ ዘረፋ፣ የመኪና ስርቆት፣ ከመኪና ውስጥ እቃ ስርቆት፣ ሌብነትን ጨምሮ ለህዝብ ስጋት ናቸው የሚባሉ ከባድ ወንጀሎች ቀንሷል 17%። እነዚህ ከባድ ወንጀሎቹ ባለፉት 6 ወራት እንዲቀንሱ ፖሊሱ
ቀን ከሌሊት ከመስራቱ ባሻገር ህብረተሰቡ የሰጠው ድጋፍ እጅግ በጣም ከፍተኛ ነው። ይህ በእንዲህ እንዳለ አሁንም የከተማዋን ሰላም የሚያውቁ ድርጊቶች በሁሉም ክፍለ ከተሞች እንዳሉም ነው ኮማንደር ፋሲካው የተናገሩት። ሰውን የሚያዋክቡ በተለይ በመብራቶች አካባቢ በጎዳና ላይ የሚነግዱ ልጆች እንዳሉ አውቃለሁ። በልመና ተግባር ላይ የተሰማሩ ልጆች በእግረ መንገድም አንዳንድ ነገሮችን የሚሸጡ ለምሳሌ ሶፍት እና መነጽር ሌሎችንም የሚሸጡ ልጆች ሰዎቹ መስተዋታቸውን ዝቅ አድርጎ ስሯቸው መሽተሽም ያጨሳሉ እና የሚያደርጉት ነገር ብዙ አያውቁም። እነሱን በተለይ ከሰራተኛ ማህበራዊ ጉዳይ ከሌሎቹ መለከታቸው ተቋማት ጋር በጋራ በመሆን እዚህ ጊዜው ማልኪ ማሳሰብ ስራ ነው የነበረው። አሁንም ያ ነገር ተጠናክሮ መሰራት እንዳለበት የሚያሳዩ ነገሮች አሉ።